በአዲስ አበባ ኮሪያ ሆስፒታል አቅራቢያ ታክሲ ተራ ከሚባለው ስፍራ ከሚቆሙ ደንበኛ ከሚጠብቁ ላዳ ታክሲዎች አንዷ ከምትሰራበት የማትሰራበት ጊዜ ይበዛል አሉ። የቴክኒክ ችግር አጋጥመዋት አይደለም ብዙ ጊዜ የምትቆመው፣ ሾፌሯ አብዛኛውን ጊዜውን ወደ እርሷ ስለማይመጣ እንጂ። የዚያች ላዳ ሾፌር ጎልማሳው አበባው ምስጋና ባለትዳርና የሁለት ልጆች አባት ሲሆን ላዳ ታክሲውን በደንብ አሰርቶ ዳጎስ ያለ ገቢ ከማግኘት ይልቅ የሰው ሕይወት ይበልጣል ብሎ ነው መኪናውን እያቆመ የትራፊክ ፖሊስ ስራን በነጻ ሲያከናውን የሚውለው አሉ። አበባው አለ ከተባለበት የተሽከርካሪ መጨናነቅ ከነበረበት ስፍራ ደርሼ ያገኘኋቸው ሾፌሮች ይህ ሰው ገንዘብ የማያሳሳው አብዛኛውን ሰዓቱን አብረቅራቂ ልብስ ለብሶ ፊሽካውን እየነፋ የመንገድ መጨናነቅን ሲፈታ የሚያሳልፍ እንደሆነ ይናገራሉ። በእውነቱ በጣም ጎበዝ ሰው ነው። ማንም ቢሆን ኢትዮጵያ ውስጥ እንደዚህ አይነት ነገር ስራውን አቁሞ ፊሽካ ይዞ አንጸባራቂ አድርጎ ሾፌር ሆኖ እንዲህ አይነት ነገር ያደርጋል ብለን አንገምትም። ትራፊክን ተክቶ ያለምንም ክፍያ እያከናወነ ያለ ሰው ስለሆነ ታላቅ ምስጋና ይገባዋል። ረጅም ዓመት ሆኖታል። ይህን ማድረግ ደግሞ ለአንድ ኢትዮጵያዊ ታላቅነት ነው። በሚጨናነቅበት ሰዓት እሱ ነው የሚያስተናግድልን። እሱ ባያስተናግድ እንዳለ ተዘግቶ ቢያንስ አንድ ሰዓት ሁለት ሰዓት ያህል ልንቆይ እንችላለን። አበባው ከታክሲ ነው የሚሰራው፣ አብሮ ነው የሚሰራው። በምንሰራ ሰዓት ያው መንገድ ይጨናነቃል። ስለሚጨናነቅ እሱ ገብቶ ያስተናግዳል። ስለዚህ ወዲያው ይፈተዋል። የላዳ ታክሲ ሾፌር ሆኖ ሳለ የመንገድ መጨናነቅንና የትራፊክ አደጋን ለመቀነስ ሲል ላለፉት ሶስት ዓመታት ከገቢ ስራው የበዛውን ሰዓት ለበጎ ስራው የሚያውለው አበባው ከሾፌሮችም ሆነ ከእግረኞች ምስጋና እንደሚጎርፍለት ሁሉ ያለ ስራው ምን ጥልቅ አረገው የሚሉ ወቃሾችም አያጡትም። ያለኝን አሽከርካሪ ስሙት። በሚያስተናግድ ሰዓት ሰዎች ብዙዎቹ እሱን ይተባበራሉ፣ ብዙዎቹ ደግሞ እሱን የሚሳደባለ ጥሶት ሚሄዳለ። በጣም ብዙ ተአምር፣ ብዙ መጥፎ ነገር የሚናገር ሰው አለ፣ የሚሳደባለ። ይህን ሁሉ ተቋቁሞ ነው የሚሰራው፣ ስራውንም ትቶ። ሌላው ደግሞ የስራ ሰዓቱ አንድ ሰዓት ሁለት ሰዓት ተጨናንቆ ወደ ቤቱ ይዞ የሚገባውን ነገር እየተወ ህዝቡን እያስተናገደ ነው ያለው። አሽከርካሪ ነህና የአበባው ስራ ለአንተ በትራንስፖርቱ አገልግሎት ላይ ምን ጥቅም ነው የሰጠ? በጣም ትልቅ ጥቅም ነው የሰጠ። ምክንያቱም ከመጨናነቅ ክራውድድ ነው። በተለይ ሁለት ሰዓት፣ አራት ሰዓት እና ዘጠኝ ሰዓት፣ 11 ሰዓት፣ ያን ሰዓት ደግሞ እሱ ባያስተናግደን ኖሮ ክራውድድ ነው የሚሆነው። አበባው ምስጋናን የመኪና መጨናነቅ ከበዛበት ስፍራ ደርሼ ፊሽካውን እየነፋ የበጎ ስራውን እስኪጨርስ ጠበቅኩት። የመንገዱን መጨናነቅ ካቃለለ በኋላ ተጠጋሁት። ተዋውቄውም ስለ ስራው እንዲነግረኝ ጠየቅኩት። እኔ ታክሲ ሹፌር ነኝ። በጣም ይጨናነቃል። መስሪያ ቤቶችና ትምህርት ቤቶች በሰዓቱ ወደ የስራቸውና ወደ የትምህርት ቤታቸው ለመግባት መንገዱ ተጨናንቆ ሰዓት ስለሚያልፍባቸውና በመጨናነቁ ምክንያት ደግሞ የተለያየ ግጭት ስለሚፈጠር ይህንን ቆሜ ከማይ ብዬ ስራውን ጀመርኩት፣ በራሴ ፍላጎት ማለት ነው። እንግዲህ አንተ የሚገርመው ነገር የትራፊክ መጨናነቁን ለመከላከል የራስን ታክሲ አቆመ፣ ስራን አቆመ ነው የምትሰራው? አዎ አዎ፣ ልክ ነህ። በዛ ሰዓት ልትፈለግ ትችላለህ። አቋርጦ የመሄድ ነገር የለም። ገርገብ ሲል ካልሆነ በስተቀር ስራውን አቋርጬ እንኳን አልሄድም፣ አንጸባራቂ ስለምለብስ። ይህንን ፊሽካም ደግሞ የሰጠኝ አንዱ ነው። መኪና አቁሞ አዲስ ፊሽካ አውጥቶ የሰጠኝ። በቃ በዚህ አስተናግድበታለሁ። አንዳንዱ ምን አገባህ አርፈ ስራን አትሰራም ይለኛል። እኔ ደግሞ የእሱን ሳይሆን ያው የትራፊኩን እንቅስቃሴ ትንሽ ገርገብ ለማድረግ እገባበታለሁ ማለት ነው። አበባው የትራፊክ መጨናነቁን በየደረሰበት ስፍራ ትራፊክ ፖሊስ በሌለበት ሁሉ ታክሲውን እያቆመ እንደሚያከናውነው ነግሮኛል። የታክሲው ስራ ብዙ ደንበኞች ያስገኛል። እኔ ግን አብዛኛውን ጊዜን ለበጎ ስራ አውዬ ለእንጀራዬ ደግሞ ፈጣሪ የሰጠኝ ይበቃኛል ባይ ነው። እግዚአብሔር የሰጠኝን ስለማገኝ ያን ያህል አልጨናነቅም። አደጋው የስራ ሰዓት መግቢያ ያልፋል፣ የትምህርት ቤት መግቢያቸው የተማሪዎች ያልፍባቸዋል። ይሄ ነው ያነሳሳኝና ይጋጫሉ። ብዙዎቹ ደግሞ ይስገበገባሉ። እኔ ልለፍ ነው እንጂ ቅድሚያ ልስጥ የሚባል አልተፈጠረም በሹፌር ውስጥ ይመስለኛል። ይሄ ራሱን እንጂ ቅድሚያ ተላላፊ አስቀድሜ ቀጥዬ እኔ ልሂድ የሚል የለም። ግን ያው እረኛ ይፈልጋል ብቻ በትራንስፖርቱ ላይ። ይሄው ነው ያለው ሁኔታ። አበባው ሰው ከሰራ የዕለት እንጀራውን አያጣም። እኔም በታክሲ ስራዬ የዕለቴን አላጣም። ከዚያ በላይ የትራፊክ ፖሊስ በሌለባቸው ስፍራዎች የመንገድ መጨናነቅን በማቃለል አደጋን ለመቆጣጠር የማጠፋው ጊዜ ከእንጀራ የበለጠ የመንፈስ እርካታ ይሰጠኛል ባይ ነው። አስርት ዓመታት ፓርላማ የሚባል ነገር ቢኖርም የሚጠይቁ ሰዎች አልነበሩበትም። ጥያቄዎቻቸው ሁሉ ስለተመለሱ መሰለኝ
አሁን ግን እጃቸውን ለጥያቄ የሚያወጡ ሰዎች ታዩ። በእውኑ ይሄ ለእኛ ነዳጅ ከማውጣቱ እኩል የሚስተካከል ስኬት ነው? የቀበሌያችን ሊቀመንበር አቶ ዘውገ እንኳ ፓርላማው ለምን በቀን ይተኛል የሚል ጥናት ለመስራት ከመንገድ መዋጮ የተረፈውን ብር ለመውሰድ በተሰናዱበት ዋዜማ ፓርላማው ከእንቅልፉ ነቃ። በእርግጥ አቶ ዘውገ ተመልሶ ሊተኛ ይችላልና ጥናቱን ከማድረግ ወደኋላ አልልም በማለት ገንዘቡን ወስደዋል። እኛም የእንቅልፉ መንስኤ የሆነውን ወንጀለኛ አጣርተው ለፍርድ ያቀርባሉ የሚል ተስፋ አለን። ያው የዘንድሮ መርህ ተጣርቶ ይታሰራል እንጂ እስኪጣራ መታሰር ቀርቷል። እስኪጣራ እያሰራችሁን ነበር እኮ። ጥያቄዎቻችን ሁሉ በአህያ ሸክመን በየአውራ ጎዳናው የምንዞረው ሳንፈልግ እኮ ነበር በየመንገዱ ብቻችንን የምታስወሩን። እውነት ግን ፓርላማው እስከዛሬ ለምን ልሳን ተዘጋ? በእርግጥ ኢህአዴግዬ እስከዛሬ ለአባልነት የምትሰበስብበት መስፈርት ሁለት ጤነኛ እጅ ያለው የሚል ነበር። ምክንያቱም የስራ ኃላፊነቱ ማጨብጨብና እጅ ማውጣት በመሆኑ። በእርግጥ አንዳንድ ስኬታማ የፓርላማ አባላት ከጭብጨባው ጋር የየክልላቸውን ጭፈራ ይጨምሩ ነበር። እኔማ ዶክተርዬ በካቢኔያቸው ውስጥ የቤት ኪራይ አንገላታቸው ሰዎች ሚኒስቴር ቢያደርጉኝ ብዬ ነበረ። ከኚህ ከማማርገጫቸው በገላገሉኝ ምን አለ። አሁን ለዚህ ስራ አንሳለሁ ሁለት ኮንዶሚኒየምና ጥቂት የቀበሌ ቤቶችን ማሸሻ ያቅተኛል። ጠቅላይ ሚኒስቴርዬ ይቅርታ፣ በ27 ዓመት ቆይታ ውስጥ ምን ያላየነው አለ? ምስጋና ለአመራሩ ይሁን። ቁርሳቸውን ድራፍት የሚጠጡ ወጣቶች አፍርተናል። ፍየል የሚቀናባቸው፣ ጫት ቢጠፋ ሳር ከመጋጥ የማይመለሱ ስኬታማ ቃሚዎችንም አትርፈናል። ሪህ የሚያስይዝ ዘይት ለመግዛት ሪህ እስኪ ይዘን እንሰለፋለን። የዳቦ ቅርጫት ትሆናለች የተባለችው ሀገር ዳቦ እንደ ኪኔን በውሃ የሚዋጥባት ሆናለች። ቅርጫቱ ግን አለ፣ ስትፈልጉ ጠይቁን። ኮማንድ ፖስት የተሰኘ ጾም በአመት ሁለቴ ጾመናል። የትምህርት ቤቶች አጥር ጫት ቤት እና ሺሻ ቤቶች ሆነዋል። ትምህርት ቤቶች ከማወቅ ይልቅ አለማወቅ የሚማሩበት ቤት ሲሆን አይተናል። አሁን ባለፈው አንዱ ተማሪ ማጂላን በጉዞ ላይ ያለ ጫማውን በልቷል። ይህ ምን ያሳያል ስል ብጠይቀው፣ ይህ የሚያሳየው አንደኛ ጫማው የቻይና እንዳልነበረ ሲሆን ሁለተኛው ደግሞ የዚያን ጊዜው ጫማ ከሙዝ ልጣጭ እንደሚሰራ ብሎ መልሶልኛል። እና ምን ለማለት ነው፣ እኛ የኮንዶሚኒየም ዕጣ ብለን ስንጠብቅ ለካ ሀገራችን ተሰርቃለች። እሷን እኮ ነው ያስመለሱልን። ወደፊትም ይለወጣል ሲሉን አምነንዎታል። ያመንነው ደግሞ ብቻዎትን ነው። የቀደሙትማ አየናቸው እኮ። ወዲህ ግድም ጥፍር ይነቅላሉ፣ ወዲያ ግድም ጥፍር ቀለም ያስነጣሉ። ወዲህ ግድም እግር ይሰነክላሉ፣ ወዲያ ግድም ክራንችና ዊልቸር ያስነጣሉ። አዲስ አበባ ግን ታሪካዊ ከተማ ናት። የእግዜርን መኖር ከሚያስክዱ ማሰቃያ ቤቶች በዚህ ሀገር ኔትወርክ እግዜር ዘንድ ስልክ እስከሚደውሉ ፓስተሮች በአንድ ላይ አስተባብረው ይፈታሉ። ዶክተርዬ ግን ይሄ ሁሉ ሲሆን እርስዎ የት ነበሩ? አሁን ባለፈው ጠቅላይ ሚኒስትሩ መግለጫ ሲሰጡ ተቃዋሚ ፓርቲዎች እንኳ ራሳቸውን ቅቤ እየተቀቡ ቤታቸው በተቀመጡበት ዕለት እማማርገጫቸው የግራ ተከራያቸው የተቃዋሚ ፓርቲውን መክትን አስታውሰው እንደው ይሄ መክት ስራውን ሊለቅ ነው፣ የቤት ኪራይስ ምን ይከፍላል ሲሉ መክት እድሜው ረዥም ነው ከተፋለ ቀና ብሎ ቴሌቪዥኑን ተመለከተና ከዚህ በላይ አምባገነንነት አለ? የድሮቹ ኢቲቪን ብቻ ነበር የግላቸው ያደረጉት፣ ይሄ ግን የሀገሪቱን የግል ጣቢያዎች ሁሉ ተቆጣጠራቸው ብሎ ወሬ ሲጀምር እማማርገጫቸው እልልልል መክት ወደ ስራው ተመለሰ። የመክት አይነቶቹን ለእንጀራ ተቃዋሚዎች ለቫራይቲ ያኖርልን። እንዴ ተቃዋሚው ያስፈልጋል። ጭራሽ ባለፈውማ ጸጉሩን እየረጨ ከውጭ ሲመጣ ምን ነው መክት ምን ሆንክ አልኩት። ይሄኛው የባሰ ነው አላልኩህም? ያለፈው መንግስት ለሰልፍ ካናቴራ ይሰጣል፣ ይሄኛው በ250 ብር ያሸጣል። ታዲያ ይሄ መንግስት ካናቴራ የማደል ኃላፊነቱ መዘንጋቱን አያሳይም አለኝ፣ እግሯ የተቆረጠ ንብ ያለበት ቲሸርት እያሳየ። አንዳንድ ሰዎች ግን የሆነ ጥግ እየፈለጋችሁ የምትቆሙት የግድግዳው ጥግ ሁሉ ቢፈርስ ብቻችሁን ልትቀሩ እኮ ነው። እንዴ ደጋፊም ሆነ ተቃዋሚ ማለት 90 ዲግሪ ብቻ የሚያይ ማለት ነው እንዴ? አረ መሀል ቤት ይኖር ደጋ ተቃ መሆን አይቻልም? ምንም ድምፅ አታሰሙ የምትሉ ሰዎች ግን መንግስቱ ኃይለማርያም የለገሰው እንደሚወሰዳችሁ መሆን አለባችሁ። ደም ይለግሱ ነበር እንዴ? አሁን ባለፈው የሆነ ሐኪም ቤት ስህተት ሰራ ተብሎ ጋውን የሚያስወልቅ ትችት ስንሰማ ነበር።
በሌላ ወገን ደግሞ ለምን ተነካን ያሉ ሐኪሞች የከፈሉትን መስዋዕትነት እየዘረዘሩ ለምን ነቀፋችሁን አሉ። እንዴት አውቁ እንጂ ስህተት ስትሰሩማ ተሳሳታችሁ እንላለን። ገና ለገና መስዋዕትነት ስለከፈላችሁ መስዋዕት ታደርጉን እንዴ? ደግሞም እኮ ብሶብን ነው። ጨጓራን በጣፊያ ስትቀይሩ እኮ ዝም ብለናል። ከአንገት በላይ ታመን ከወገብ በታች ያለ ነገር ስትቆርጡ ተመስገን ያለው ይበቃል እኮ ነው ያለው። በእርግጥ አንዳንድ ሰው ከዘንድሮ ነጭ ለባሽ ሐኪም ነጭ ሽንኩርት ይሻላል ይላል። ለዚህ ደግሞ ድሮስ ሀበሻ ደህና ነገር መቼ ወድለታል? እዚያው ጤና አዳምና ዳማ ከሲያችሁ ጋር ተመለሱ የሚል መስ መስጠት ተገቢ አይመስለኝም እንዴ? የእናንተ ህክምና ከመምጣቱ በፊት እኮ ጤና አዳምና ዳማ ከሴ ነው አያቶቻችሁን ያቆየው። ያው የቀድሞውን ስራ ስናወግዝ የነበረው እኮ እንኳን የቀድሞ ለማለት አበቃ። እንዲህ የሆነ ጥግ ላይ ቆሞ አልንቀሳቀስ ብሎን ነው። ለምሳሌ መብረቅ 30 ሰው ገደለ የሚልን ዜና መንግስት ሲዘግበው ዜሮውን ያነሳል፣ ተቃዋሚዎች ሲዘግቡት ዜሮ ይጨምራል። እኛ በመሀል ቤት ዜና እየሰማን በካልኩሌተር አማካኝ ስናሰላን ከረመ። መሀል ቆመን ማንን እንኳን እንደምናምን ግራ አጋብታችሁን ነበር። የፖለቲካ ክርክር እንኳ ስታደርጉ አንደኛው ይነሳና እኔ የምመረጥ አካባቢው ላይ የሚታየውን የዝናብ እጥረት እቀርፋለሁ፣ ኢትዮጵያን በዓለም መካከለኛ ዝናብ ካላቸው ሀገራት ጎራ አሰልፋታለሁ ሲል፣ ሌላኛው ደግሞ እሱ በእንዝላልነት ያመጣውን ዝናብ እየደቀንኩ በየቤቱ አደርሳለሁ፣ ሌሎች በየበራቸው ያለውን ወንዝ እየገደብኩ የኤሌክትሪክ ኃይል አመነጫለሁ ሲሉ፣ ሌላው ተነስቶ ህዝቡ በነፍስ ወከፍ የባትሪ ባለቤት ይሆናል ይላል። የኤሌክትሪኩን ነገር እንኳ ተውት። መብራት ኃይል የፈለገ መንግስት ቢቀያየር አሰራሩን አይቀይርም። እንደውም ሳስበው የተቋቋመበት ዓላማ የሚለው ስር አንዳንድ ቀን ለአንዳንድ የሀገሪቱ ነዋሪዎች የኤሌክትሪክ ኃይል ማከፋፈል የሚል ሳይኖርበት አይቀርም። እና መሀል ላይ መቆም አትከልክሉን። በእርግጥ ከስሌት ሁሉ ቀላሉ መደመር ነው። ሆኖም አንዷ ወዳጅ እንዳለችው ስንደምር አንዳለኝ ማለትም መልካም ነው። አንዳንድ እኛ ሰፈር እንዳለው ጃምቦ ያሉ የአዲስ አበባ ነዋሪዎች የመደመሩን ሀሳብ በቁም ወስደው ለውከትና ለግርግር የዳረጉን አሉ። ጃምቦ የመደመር ሰልፍ ለመሰለፍ መስቀል አደባባይ ተገኘ። ጠቅላይ ሚኒስትሩም ንግግራቸውን ሲያሳርጉ ተቃቀፉ አሉ። ሁላችንም በስሜት ተቃቀፍን። የጃምቦ እጅም አንዲት ቆንጆ ወጣት አንገት ላይ አረፈ። ነገር ግን ጠቅላይ ሚኒስትሩ ተቃቀፉ እንደማለታቸው ተላቀቁ ባለማለታቸው ጃምቦ የሴቲቱን አንገት አለቅም ብሎ ሰልፉን ወደ ሁከት ቀይሮት ነው። አንዳንድ ሰዎች ግን አይገርማችሁ? እጃቸውን እንኳ ሳይታጠቡ ከዚህም ከዚያን ሳህን ሲበሉ ከገዳይ ወገን ሆኖ ሮጥ ብሎ ድንኳን ውስጥ አልቅሶ እንደመመለስ አይነት፣ ወይም ደግሞ ከረፍት በፊት ለጊዮርጊስ ከረፍት በኋላ ለቡና እንደመጫወት። ይህን ያልከው ልጅ ግን ነፍስ አይማርም እንዴ? እንዴት ጃኬት እንደማውለቅ ይቀላል? በእርግጥ ኢቲቪ ማክሮባት እንደሰራች እናውቃለን። ያው እንግዲህ መጀመሪያም ሸፍታብን እንጂ ኢቲቪ ከኛ ናት። ከብዙ ልፋትና እልህ አስጨራሽ ትግል በኋላ በእጃችን አስገብተናል። እማማ እርገጫቸው የሰሞኑን የኢቲቪ ዜና እየተመለከቱ በመሀል ኢቲቪ ግብር ክፈሉኝ ስትል እማማ እርገጫቸው እያጨበጨቡ አሁንስ ብትጠይቅ የሚያምርብሽ አሉ። አሁን እኛ ግቢ ተከራይቶ የሚኖረው ወሰን፣ ሳቅ ያላስተማሪ የምትል መጽሐፍ የጻፈው ደራሲ ወሰን ዩናይትድ ኔሽን የጉድጓድ ውሃ ለማስመረቅ በሰራው ዶክመንተሪ ላይ በቢጫ ጀሪካን ውሃ ሲቀዳ የታየው አርቲስቱ ወሰን ጊዜው የመደመር ነው ይላል። ለመደመር ግን ተመሳሳይ ነገር ሴም ቫሪያብልስ መኖር አያስፈልግም? ሰው እንዴት አንድ ጠረጴዛን ከአንድ ወንበር ጋር ይደምራል? ወሰን ማለት እኮ የ97ቱ ተቃውሞ ጊዜ ሰላማዊ ሰልፍ የሚበተነው በውሃ ነው። ከአሁን በኋላ ጥይት መተኮስ አያስፈልግም የሚል ሀሳብ ሲነሳ ውሃው ግን የፈላ መሆን አለበት ብሎ አስተያየት የሰጠ ሰው። እናም አሁን ደርሶን ያለው ከማለቱ በፊት የንስሐ ጊዜ ያስፈልገው ከራሱ ጋር ስብሰባ ተቀምጦ መወያየትስ የለበትም? ወሰን ማለት እኮ የቀድሞውን ስርዓት ደግፎ ወገቡ ሲንቀጠቀጥ የሆነው ዩኒቨርሲቲ የክብር ዶክተሬት ሊሰጠው ቀጠሮ የቆረጠለት ሰው ነበር። አሁን ደግሞ ተደማሪ። እኔ ምለው እነዚህ ዶክተር ባለስልጣኖች ግን በጡረታ ከተገለሉ በኋላ ምን ይሰራሉ ያልኩ ጓደኛዬ በተለያዩ የምርምር ስራዎች ላይ ያሳልፋሉ ነው ያልከኝ? ይሻላል እንዴ? ዶክትርናን የሚያህል ነገር ይዞ ቤት መቀመጥ ይከብዳል።
በተለይ የምርምር ስራውን እስር ቤት ውስጥ ቢያከናውኑት የሚል ተጨማሪ አሳባል። ጠቅላይ ሚኒስትርዬ ግን ራዕይ እያሉ የነገሩንን ቅዠት ሁሉ እኮ እውን አደረጉት። እኔማ ባለፈው የባህር ኃይል ይኖረናል ሲሉ እኚህ ሰውዬ ሰሞኑን የአዲስ አበባ አስፋልት ታይተው ይሆን እንዴ? አዲስ አበባ እኮ በጀልባ የምንጓዝባት አስፋልት ያላት ብቸኛ ከተማ ናት። እንግዲህ ታዩት፣ በእነዚህ መንገዶች ላይ ነው የደሃ ማርቤት የመሳሰሉ ታክሲዎችን ተሳፍረን የምንጓዘው። ያው ጀልባ በሉት። አንዳንድ ታክሲዎች ውስጥ እኮ ዣንጥላ ዘርግተን የምንጓዘው። እነዚህ ታክሲዎች ጉዞ እስከሚያልቅ ቦቲ ጫማ የሚያከራዩ ደጋግ ረዳቶች አሏቸው። እናሉት ከላይ በዣንጥላ ከስር በቦቲ ጫማ እድገቱን እያሳለጥን ያለንበት ሁኔታ ነው ያለው። ህዝቡ ግን የሆነ ዩኒቨርሲቲ የክብር ዶክተሬት ሊሰጠው ይገባል እንዴ? ይህችን ጀልባ የሆነች ታክሲ ለመሳፈር አይደል እንዴ ከዘይት ሰልፍ የተረፈ ጊዜያችንን የምናሳልፈው? ደግነቱ የታክሲ ሰልፉን የሚያረሳሱ ሰልፈኞች አሉ። አሁን ባለፈው ከፊት የነበረው ሰልፈኛ ቶምቦላ የሚያዞር ጎረምሳ ጠርቶ የሚደርሰኝ በስንት ካሬ ሜትር ነው አለው። ጎረምሳ ሎተሪዎቹን እየደረደረ ካሬ ሜትሩን ከተናገረ በኋላ የቤት እቃም አለው አለው። አይ የቤት እቃ እንኳ አለኝ፣ የሌለኝ አልጋ፣ ቁምሳጥን፣ ቲቪ እና ሶፋ ነው። ጎረምሳው ፈገግ አለ። እሺ ቤቱ የሚገኝ የት አካባቢ ነው? እየተቅለሰለሰ ቦታውን ሲናገር ሰውየው እሱ ሰፈርማ የምቀኛ ሰፈር ነው፣ ተከራይቼ እንኳ ላኖር ብለውኛል እንኳን በራሴ ቤት ሲል ካልፈለጉ እኮ መሸጥ ይችላሉ አለው። ምን ይላል ይሄ? እኔ ተከራይቼ እየኖርኩ ቤት እሸጣለሁ? የሌላ ሰፈር ቶምቦላ ካለ ልግዛ፣ ለዛ ዞር በለኝ ይላል። እናም ጠቅላይ ሚኒስቴር ይችን የኑሮ ውድነቷን ይችንና የኑሮ ውድነቷን በነካቸው ተሰብስበው ያወያዩልን። እንደው ምን በድለናት ነው እንዲህ አይነት የዘር ማጥፋት ወንጀል የምትፈጽምብን? ያው እኮ ነው ሰው ኑሮ ተወደደ ብሎ አልጋ ይለያል። አልጋ ከለየ ደግሞ መሀን የሆን እድሉ ሰፊ ነው። አሁን በዚያ ሰሞን ማማርገጫቸው አከራይ ስለሆኑ ፈረሱን ለበርበሬ ገዙ። የሰፈሩ ሰው ሁሉ እንኳን ደስ አሉት እያለ ያሰጡት በርበሬ ላይ ጋደም ብሎ ሰልፊ ተነሳ። ሆኖም የማማርገጫቸው ፎቶ በመነሳት ሰበብ በርበሬያቸው ላይ ሊቃጣ የሚችለውን ጥቃት በመፍራት በሰፈሩ በደርግ ጊዜ አየር ወለድ የነበሩ ሁለት ሰዎችን በዘበኝነት ቀጠሩ። በእርግጥ የኑሮ ውድነቱ በፓስተር እንትና ካራቴም ጮሆ የሚወጣ አይመስለኝም። ካልሆነሎት ግን እሱንም ቢሆን ይሞክሩልን። የእኛ ሀገር ነብዮች ግን ወደኋላ ነው እንደ የሚታያቸው? የትናንት የከትናንት ወዲያ የዛሬ አመቱ ምክር አለኝ። እስቲ ወደፊቱ ነው ይውልልማ። ዞር ብላችሁ ወደኋላ ማየት ያለባችሁ የምታስተምሩትን ነው። ያ ጴጥሮስ ጌታን ሲክድ የጮሆ ዶሮ ጥቁር ነው ገብስማ የሚል ርዕስ አሁን ከኑሮ ውድነቱ ያስጥላል? በነገሩ ላይ ጠቅላይ ሚኒስትርዬ አድናቂዎት ነኝ። ኢትዮጵያ የምትለዋን ስም እየረሳናት ነበር እንዴ? ስሟ እኮ ሀገሪቱ ሆኖ ነበር። ባለስልጣኖቹ ቴሌቪዥን ላይ ሲወጡ ሀገሪቱ እንዲያርጋ፣ ሀገሪቱ እንዲያስባ፣ ሀገሪቱ ይንፈጥራ ነበር የሚሉ እጇ ላርፍ ያለ ይቆረጣል እየተባለ ኖረን ጎንበስ ብለው እጅ ሲነሱን ሊቆረጥ የነበረውን እጃችንን አንስተን አጨበጨብንሎት። እኛን እንደ አስፈላጊ ሰው ስለቆጠሩን አስፈላጊያችን ኖት። የአሜሪካ 40ኛው ፕሬዚዳንት የነበሩት ሮናልድ ሬገን ናሳን እየጎበኙ ነው። በጉብኝታቸው መሀል የተፈጥሮን ጥያቄ ለመመለስ ወደ መጸዳጃ ቤት ያመራሉ። መጸዳጃ ቤቱ አጠገብ ደግሞ አንዲት የጽዳት ሰራተኛ በትኩረትና በትጋት ስትሰራ ይመለከቷትና የኔም በቤት በዚህ መስሪያ ቤት ውስጥ ያንቺ የስራ ድርሻ ምንድን ነው ብለው ይጠይቋታል። የጽዳት ሰራተኛዋም የእኔ ግብ አንድን የናሳ ሳይንቲስት ወደ ጠፈር መላክ ነው አለቻቸው። እንግዲህ ሴትዮቱ ይህን ያህል አስፈላጊ ነኝ ያለችው ከተካፈለችው ራዕይ ከተሰጣት ዋጋ ነው። እናም እንደ ህዝብ ስለተቀበሉን ተቀብለንዎታል። ባለፈው እኔና ማማርገጫቸው ቴሌቪዥን ስንመለከት አንዱ መጥቶ ፈታ በኢትዮጵያ ሲል እማማርገጫቸው ይሄ ልጅ ሞኝ ነው እንዴ? ይሄ ሁሉ ዶላር ያለባት ሀገር እንዴት ነው ፈታ የምትለው አሉ። እውነት እኮ ነው። አሁን ራሱ ይሄ ሁሉ ዶላር ያለበት ሰው እንዲህ ተሰብስቦ ወግ ያዳምጣል?